በታላቁ የኢትዮጵያ ዳሴ ግድብ ላይ እየተደረጉ በነበሩ ድርድሮች ላይ ድል እየሸሻት የመጣችው ግብጽ ጉዳዩን ውሃው በሚፈስበት ሀገርና አፈር ላይ ቁጭ ብሎ ከመወያየትና ከመደራደር ይልቅ እጅ ለማስጠንዘዝ ልቧ ወደ ጸጥታው ምክር ቤት አልቶ ነበረ የጸጥታው ምክር ቤት የግብፅን ጉዳይ ቁጭ ብሎ ሲመለከት ከኢትዮጵያ ወገን ሆነው ሲከራከሩ የነበሩትና በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛና ባለሙሉ ሥልጣን አምባሳደሩ ታያስቀ ስላሴ እውነት ነው ግብጽ ይህንን ጉዳይ ወደ ጸጥታው ምክር ቤት ታመጣለች የሚል ግምት ባይኖርም የሆነው ግን በድንበር ተሻጋሪ ውሃ ክርክር ታሪክ እየተለየ ነው ብለዋል ጸጥታው ምክር ቤት መድረክም እንዳስቀመጥ ነው ይሄ ትክክለኛ የፖሊሲ ውሳኔ አማራጭ አይደለም ለማን ማገር ምክንያቱም የድንበር ተሻጋሪ ሀብት ድንበሮች የተፈጥሮ ሀብቶች በሚመለከት አታካራም ካለ መፈታት ያለበት ጉዳዩ በሚመለከታቸው ሀገር ነው በአለም ላይ ከ260 ድንበር ተሻጋሪ ወንዞች አሉ ማናቸውም በጸጥታ ምክር ቤት መድረክ ታይቶ ስለሆነም ልዩ ነው ይሄ ጉዳይ ኦር ደግሞ ምንድነው አብኖርማል ነው ያልተለመደ ክስተት ነው በእርግጥ ማንኛውም የተባበሩት መንግስታት ድርጅት አባል ሀገር በአንቀጽ 35 መሰረት ያለው ካለ ጉዳዩን ወደ አለም አቀፉ ተቋም መውሰድ ይችላል ይሄ ግን ይላሉ አምባሳደር ታየ የልማት እንጂ የጸጥታ ጉዳይ አይደለም መጽታው ምክር ቤት ንግግር በምናደረግበት ወቅት አድረስ የምናደርገው ወይም ደግሞ ተደራሻችን የምክር ቤቱ አባላት ብቻ ሳይሆኑ ሌላውም የአለም ህብረተሰብ ነው እኛ የልማት ጥያቄ ነው ንምለው የጸጥታ ጉዳይ አይደለም የጸጥታ ጉዳይ ከሆነ ዓለም መልማት ነው የጸጥታ ችግር የሚፈጥረው እንጂ መልማት አይደለም ስለሆነም አለም ይሄን እንዲረዳ አስችለናል የተባበሩት መንግስታት ድርጅት በዘላቂ ልማቱ ካስቀመጣቸው ዋና ዋና የልማት ግቦች መካከል የታዳሽ ኃይል ምንጭን ማልማት ነው ከዚህ አንጻርስ ባለም አቀፉ ተቋም ኢትዮጵያ የአባይ ግድብን ጉዳይ እንዴት እያስረዳች ነው የማይነካካው ነገር የለም ከ17 ጎል ጎል ሰባት የሚባለው የማይነካው ቦታ ያለው ስለሆነም ይሄ አንዱ የኢነርጂ ስስቴይነብል ኢነርጂ ደቨሎመንት ወይም ደግሞ ዘላቂ የሆነ ታዳሽ ኃይል ለልማት ካለው ቁልፍ አንጻር ህያው ምስክር ይሄ ነው ይህን ነው ለማስረዳት የሞከር ነው ተቀባይነት አለው ምክንያቱም የልማት ጉዳይ ነው በጸጥታው ምክር ቤት በየአመቱ ከሚታዩ ጉዳዮች መካከል ሰባ ከመተው አፍሪካን የሚመለከቱ ናቸው በመሆኑም የጸጥታው ምክር ቤት ለአፍሪካዊ ችግር አፍሪካዊ መድኃኒት እንዲቆረጥ አሁን ላይ ጥብቅ መርህን እየተከተለ ነው አዲስ አበባ ያለውም የአህጉሪቱ መስሪያ ቤትም ቢሆን መርሁ ይሄ ነው አምባሳደር ታየን የዚህን ሀሳብ ቅብሉነት በጸጥታው ምክር ቤት እንዴት ነው ብዬ ጠይቅያቸዋለሁ በአፍሪካ መድረክ መታየት አለበት ሲባል የነበረው ቅቡልነት ሰፊ ነው አደለም በአፍሪካውያን ብቻ ሳይሆን በራሳቸው በጸጥታ ምክር ቤት አገራት ከተወሰኑ የሚያቅማሙ በስተቀር ሌላ የፖለቲካ መዳረሻን ከሚያስቡ በስተቀር አብዛኛው ቅቦል ነው ሁለተኛ የተወሰኑት አገሮች ደግሞ የላይኛው ተፋሰስ አገርን ባህርያት የሚወርሱ ናቸው ስለሆነም ማንም አገር የውሃውን ጉዳይ የድንበርን ጉዳይ በጽታው ምክር ቤት እንዲታይ የሚሻ የለም ዋናው ወደዚህ የመጣበት ምክንያት የአፍሪካን ችግር አፍሪካዊ መፍትሄ መስጠት ነው በዚህ መርህም ኢትዮጵያ ባለፈው አመት ትልቅ ዲፕሎማሲያዊ ድልን አስመዝግባለች የአባይን ጉዳይ በአፍሪካ ህብረት እንዲታይ ሚና በነበራቸውና ጉዳዩን በታዛቢነት በያዙት የደቡብ አፍሪካው ፕሬዚዳንት ሀገር የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ዶክተር ሽፈራው ማርያምም ዲፕሎማሲያዊ ሂደቱ የኢትዮጵያን ጥቅም መሰረት ያደረገ በመሆኑ ትልቅ ስኬት ነው ብለዋል ዲፕሎማሲያዊ ሂደቱ በሁሉም መንገድ በሀገራችን የተካሄደው በሀገራችን ዲፕሎማሲያዊ መዋቅር የተካሄደው እና በአለምም ይህንኑ ፍትሐዊነት በሚያምኑ በተለይም በአህጉራችንም እና በአህጉራዊ ተቋማችን የተደረገውና የተፈጸመው ስኬት እጅግ በጣም አስፈላጊ የነበረ ተገቢ የነበረ በሌላ አይነት መንገድ መሞከር የራስን ሉዓላዊነት የራስን ሀያልነት የራስን ማንነት አሳልፎን አዋርዶ የሚሰጥ የነበረ መሆኑን ነው መገንዘብ የምንችለው ስለዚህም ተመልሶ ወደ ተፈላጊው ስፍራ ወደ ተፈጥሯዊ ስራ ወደ ተፈጥሮዊ ቦታ ድርድሩ መምጣቱ እጅግ በጣም ተፈላጊ እና አስፈላጊ የነበረ መሆኑ እንደተጠበቀ ሆኖ ትልቅ ድል ነው የሚባል ነው ትልቅ ድል ለህዝባችንም ነው ትልቅ ድል ደግሞ ለአህጉራችንም ህዝቦች የሚባል ነው ወደፊትም ይህንኑ ድል የአፍሪካ ህብረት እና የአፍሪካ አባል ሀገራት እና ኢትዮጵያ በዙ አይነት መንገድ ቀጥሎ እዙ አፈራችን ላይ እዙ ምድራችን ላይ እንዲጠናቀቅ የማድረግ ስራ ተጠናክሮ ሊቀጥል የሚገባና አጠናክረንም የሚንሰራው ስራ እንደሆነ ለመግለጽ ይፈልጋለሁ በአባይ ወንዝ ላይ ኢትዮጵያ ባለፈው ዓመት ካየችው ፈተና የላቀ በቀጣይም ይጠብቃታል በዚህ ረገድም በጸጥታው ምክር ቤትም ሆነ በታዛቢዋ ሀገር ደቡብ አፍሪካ የሚደረገው የዲፕሎማሲ ስራ እየጠበቀ ሊሆን ይገባል አምባሳደሮቹም ይህንን መሰረት በማድረግ የኢትዮጵያን ጥቅም የማስጠበቅ ስራ ይሰራል ብለዋል ክቡር ፕሬዚዳንት ሲራራ በመንግስታቸው በአደራዳሪነት ወይም የመደራደሩን ሂደት ፋሲሊቴት በማድረግ እና በታዛብነትም ጭምር እየሰሩ በመሆናቸው ይህንን ጉዳይ በበለጠ እንዲያውቁ በበለቀ እንዲረዱ የኢትዮጵያን ፍትሐዊና ሚዛናዊ አቋም የማስረዳት ስራ እየሰራነን የምንገኘው በሌላ በኩል ደቡብ አፍሪካ የሚገኘው ማህበረሰብም ኢትዮጵያንና ትውልድ ኢትዮጵያንም ጨምሮ በዚህ ጉዳይ ላይ ግልጸኝነት እንዲኖራቸው በህብረት እንድቆሙ በአንድነት እንድቆሙ የማንቀሳቀስ ስራም እየሰራንን የቆየ ነው በተባበሩት መንግስታት ቻርተር መሰረት ፕሪንስፕል ፍ ሰብሲዳሪቲ ይባላል አቅራቢ ያለ ተጓዳኝ የሆነ ሌላ አህጉራዊ ድርጅት ፕሮብሌም ካለም ለችግሩ ቅርብ ስለሆነ ለመፍታት አቅም አለው ብቃት አለው ከሚል መነሻ ነው እና ይህ አለም አቀፍ ፕሪንስፕል ነው በዛ መሰረት ነው የተመለሰው ስለሆነም በዚሁ ማዕቀፍ መፍትሄ ያገኛል የሚል የበረታ እምነት ነው ያለን